ሰላም ሰላም እንዴት ናችሁ? ዶክተር ልሳኖር ሚኪያስ ነኝ። በዚህ ቻናል የጤና ነክ ቪዲዮዎችን ለጤና የሚሆኑ ቪዲዮዎችን የምለቅበት ወይም ፖስት ማድረግበት ነው። ለዚህ ቻናል አዲስ ሆናችሁ ተመልካቾች ላይክ እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ለሌላም ጊዜ ፖስት ሳደርግ ቪዲዮ መልእክት እንዲደርሳችሁ የምትፈልጉ ደግሞ የደውል ምልክቷን በመጫን መጫንና እንዲደርሳችሁ ማድረግ ትችላላችሁ። ይሄ መልእክት ለሌሎች ሰዎች ቢደርስ ይጠቅማል የምትሉ ደግሞ ሼር ማድረግ ትችላላችሁ ማለት ነው። ዛሬም የምንነጋገረው የእናቶችን ጤና በተመለከተ ነው። የእርጉዝ እናቶችን ጤና፣ የነፍሰ ጡር እናቶችን ጤና በተመለከተ ነው። ይህም ስለ እርግዝናና ከእርግዝና ጋር የተያያዘ ደም ግፊት ነው ዛሬ የምንነጋገረው። ስለዚህ ወደ እንትኑ እንሄዳለን ማለት ነው። እንግዲህ ይህ ህመም ከእርግዝና ጋር የሚመጣ የደም ግፊት ነው። እንግዲህ ይሄ ምንድን ነው? በእርግዝና ወቅት የደም ግፊት ከፍ ማለትና እንዲሁም በእርግዝና ወቅት የሚከሰት በሽንት ውስጥ ከፍተኛ የሆነ የፕሮቲን መጨመር ነው። እንደነገርኳችሁ በእንግሊዘኛ ፕሪክላምሲያ እንለዋለን። እንግዲህ ይህ ህመም አብዛኛውን ጊዜ ከ20 ሳምንት ወይም ደግሞ ከአራት ወር አካባቢ ከዛ በኋላ የሚከሰት ህመም ነው። ይሄ ህመም ከዚህ በፊት ከእርግዝና በፊት ምንም አይነት የደም ግፊት የሌላቸው ምንም አይነት ሂስትሪ ምንም አይነት ከዚህ በፊት አሟቸው የማያውቅ አጋላጭ ሁኔታ ላይም ከእርግዝና በፊት ያልነበሩ ሊሆኑ ይችላሉ እና ግን በእርግዝና ጊዜ ይሄ የደም ግፊት ከፍ ማለት ወይም ደግሞ እናም በሽንት ውስጥ ከፍተኛ የፕሮቲን መጠን መታየት ፕሪክላምፕሲያ እንለዋለን። ይሄ ከእርግዝና በፊት ምንም አይነት ህመም ወይም የደም ግፊት የሌለባቸውን እናቶች ሊያጠቃ ይችላል ማለት ነው በእርግዝና ጊዜ። የዚህን ህመም ምልክቶችን በምናይበት ጊዜ በመጀመሪያ ከፍተኛ የሆነ ራስ ምታት የዚህ ህመም ምልክት ሊሆን ይችላል። ምንድነው ይሄ የዚህ ራስ ምታት መለያው ምንድን ነው? አንደኛ ነገር በህመም ማስታገሻዎች ሊታገስ አይችልም እና ደግሞ ከበድ ያለ ከዚህ በፊት ተሰምቷት የማያውቅ ራስ ምታት ሊሆን ይችላል፣ ወይም ኖርማል ራስ ምታትም ሊሆን ይችላል። ስለዚህ ራስ ምታት ከድንገተኛ ምልክቶች ውስጥ አንዱ እንደሆንን ከዚህ በፊት ቪዲዮ ሰርቻለሁ። ነገር ግን ራስ ምታት የዚህ ከእርግዝና ጋር የተያያዘ የደም ግፊት ምልክት ሊሆን ይችላል። ሁለተኛው የሆድ ህመም፣ በተለይ ደግሞ ጡት ስር አካባቢ በቀኝ በኩል ሊሆን ይችላል፣ በግራም ሊሆን ይችላል፣ ብቻ የላይኛው የሆድ ህመም ክፍል አካባቢ ጋር የሆድ ህመም ሲሰማ እሱ የበሽታው ምልክት ሊሆን ይችላል፣ የህመሙ ምልክት ሊሆን ይችላል። ሌላው የሰውነት ማበጥ ነው። እንግዲህ እንደሚታወቀው እርግዝና ጊዜ ሰውነት ያብጣል፣ በተለይ ደግሞ እታች እግር አካባቢ ያብጣል እና የዚህ ለየት የሚያደርገው ምንድን ነው? አንደኛ ድንገተኛ ነው። ሁለተኛ ደግሞ የፊትና ፊታችንና እጅን ነው እንትን የሚያደርገው ይሄ የሚያካትተው ይሄ እብጠት ማለት ነው። ስለዚህ እነዚህ ምልክቶች ሊታዩ ይችላሉ በዚህ በእርግዝና ጋር የተያያዘ የደም ግፊት ጋር ወይም ፕሪክላምሲያ ጋር። ሌላው ያላነሳሁት ትንፋሽ ማጠር የዚህም ህመም ምልክት ሊሆን ይችላል ማለት ነው። ይህን ህመም ምን ያመጣዋል ብለን ብንጠይቅ ለዚህ ህመም መንስኤ ሊሆኑ የሚችሉ በጣም ብዙ ምክንያቶች አሉ። ነገር ግን የሁሉም ምክንያቶች ሴንትራል የሆነ ወይም ደግሞ ማዕከላዊ ዋና ምክንያት የሆነው እንደምናውቀው ለልጁ ከእናትየው ወደ ልጅ የሚደርሰው ምግብ፣ ኦክሲጅንና የተለያዩ ንጥረ ነገሮች በደም ቧንቧ በኩል ነው። ያ ደም ቧንቧ ደግሞ ያለው እንግዴ ልጅ በአማርኛ እንግዴ ልጅ የምንለው በእንግሊዝኛ ደግሞ ፕላሴንታ በምንለው የአካል ክፍል ነው እና ያ የፕላሴንታ የሚፈጠረው ጽንሰት ከተፈጠረ በኋላ የራሱ ስቴጆች አሉት። ከዛ በኋላ የሚፈጠር አካል ነው፣ ማህፀን ውስጥ ያለ ማለት ነው። ከልጁ ጋር አብሮ የሚያድግ አካል ነው እና እዛ ውስጥ እነዚህ ምግቦች ለልጁ የሚደርሱበት የደም ቧንቧዎች አሉ። ስለዚህ እርግዝና ከተጀመረ ጀምሮ ይሄ ከልጁ ጋር ያድጋል ብያችኋለሁ። ስለዚህ እነዚህ ንጥረ ነገሮች ምግቦችና ኦክሲጅን ሊደርሰው የሚችለው በደም ቧንቧዎች አማካኝነት ነው። ስለዚህ እነዚህ ደም ቧንቧዎች ምን ይሆናሉ? አፈጣጠራቸውና አስተዳደጋቸው ላይ ችግር ይከሰታል እና ያ ጊዜ የሚፈጠር ችግር ወይም ትክክል ያልሆነ አስተዳደግ ልጁ ሊያገኘው የሚችለውን ኦክሲጅን ወይም የምግብ መጠን እንዲሁም የተለያዩ ንጥረ ነገሮች ሊያሳንስበት ወይም ደግሞ ማግኘት ያለበትን እንዳያገኝ ሊያደርገው ይችላል። ስለዚህ የዚህ ህመም ዋናው ምክንያት ይሄ ነው ማለት ይችላል።
እሺ አሁን ደግሞ ስለ አጋላጭ ሁኔታዎችን እንነጋገር። ይሄ ህመም እንግዲህ ምንም ከዚህ በፊት ምንም የደም ግፊት ምንም አይነት ህመም የሌላቸው እናቶች ላይ ሊከሰት ይችላል በርግዝና ወቅት ማለት ነው። ነገር ግን ይሄ ህመም እንዲከሰት ከፍተኛ ድል ሊሰጡ የሚችሉ ምክንያቶችን እናንሳ። በመጀመሪያው ከዚህ በፊት ተመሳሳይ ህመም ከርግዝና ጋር የተያዘ የደም ግፊት ህመም በፊት እርግዝና ላይ ከተከሰተ ወይም ሁለተኛ ልጇ ላይ አንድ እናት በፊት ይሄ ህክምና ይሄ ህመም ተከስቶባት በሁለተኛው እርግዝና የመኖር እድሉ ከፍተኛ ነው። ሁለተኛው ደግሞ የደም ግፊት ኖርማል የደም ግፊት ከእርግዝና ውጪ ያለ ደም ግፊት እንደማንኛውም ህመም ማለት ነው ደም ግፊት እንዳለበት ሰው አንድ እናት ታማሚ ከሆነች እርግዝና ላይ ከእርግዝና ጋር የተያያዘ የደም ግፊት የምንለው በከፍተኛ ደረጃ ሊኖርባት ይችላል ማለት ነው። ሌላው ከልክ ያለፈ ውፍረት ምክንያት ሊሆን ይችላል። የኩላሊት ህመም ምክንያት ሊሆን ይችላል። የእናቶች እድሜ በተለይ ከ35 ዓመት በኋላ ልጅ መውለድ የዚህ ህመም መፈጠር ምክንያት ሊሆን ይችላል። እነዚያውን ከብዙ በጥቂቱ ነው የአጋላጭ ሁኔታዎች ያነሳውላችሁ። ለማንኛውም ግን እነዚህ ዋና ዋናዎቹ ናቸው። ይህ ህመም ደግሞ ምን ሊያመጣ ይችላል? ካልታከመ ወይም ደግሞ በጊዜው ካልተደረሰበት የእናትና ልጅ ላይ ምን ሊያመጣ ይችላል የሚለውን ነገር እናያለን። በመጀመሪያ ደረጃ ይህ ህመም እንግዲህ በጣም ከፍ ያለ የደም ግፊት ነው እና ቅድም እንደነገርኳችሁ ደግሞ ምክንያቱ የልጁ ደም በደም ቧንቧዎች አማካኝነት ምግብ፣ ኦክስጅን እና የተለያዩ ንጥረ ነገሮች እንዳያገኝ በማድረግ ነው። ስለዚህ መጀመሪያ ልጁ ወይም ደግሞ የተጸነሰው ልጅ ተገቢውን የሆነ ምግብ ሳያገኝ ሲቀር የመቀንጨር ወይም ደግሞ የእድገት አለመመጣጠን ወይም ደግሞ የእድገት ማነስ በተገቢው ያክል የተረገዙ ወይም ማህፀን ውስጥ ያሉ ህፃናት እስኪወለዱ ድረስ እንዲያድጉ የምንጠብቅበት የእድገት ጊዜ አለና ከዛ ባነሰ መልኩ መቀንጨር ባንለውም ያው መቀንጨር የሚለው ቃል የዛን ያክል እንትን ባይልም ግን ከተገቢው የእድገት መጠን በታች መሆን ነው ወይም ግሮዝ ሪስትሪክሽን እንለዋለን በእንግሊዝኛ። ሌላ ሁለተኛው ደግሞ ጊዜው ሳይደርስ እንዲወለድ ማድረግ ነው። ያ ልጅ ጊዜው ሳይደርስ እንዲወለድ ማድረግ ነው። ሌላው ደግሞ ቅድም እንደነገርኳችሁ ችግሩ በዋነኝነት እንትን የሚለው እንግዲህ ልጅን ወይም በእንግሊዝኛው ደግሞ ፕላሴንታ የምንለው አካል ነው የሚያጠቃው በሱ ምክንያት ነው እና ስለዚህ ያ ፕላሴንታ የምንለው ከማህፀን መላቀቅ ወይም ደግሞ ምንድነው ከማህፀኑ ተላቀው በመድማት ወይም ደግሞ በእንግሊዝኛ ፕላሴንታል አብራፕሽን እንለዋለን። ከእሱ ጋር ተያይዞ የሚመጡ ብዙ ችግሮች አሉ እና አንደኛው ለሱ ምክንያት መሆን ነው። ሌላው ደግሞ እና በጣም የሚያስፈራው ደግሞ ኢክላምሻ የምንለው የሚጥል በሽታ አይነት እናትየውን በማንቀጥቀጥ ወይ ከፍተኛ የሆነ የነርቭ ጉዳት ወይም ደግሞ የብሬን ላይ የአይምሮ ጉዳት በማምጣት እንትን በማድረግ ነው። አንዳንድ ጊዜ እስከ ልጅ እስከ ማጣት ድረስ ሌላው ደግሞ አካል ማዘዝ ፓራላይዝድ እስከ መሆን ድረስ እናትየው እዛ ድረስ ሊያደርሳት ይችላል። ከፍ ካለም ደግሞ እሱም ደግሞ ቶሎ ካልደረስን ወደ እስከ ሞት ሊያደርሳት ይችላል ማለት ነው። እንግዲህ እንደነገርኳችሁ እነዚህ ሁሉ መዘዞች የሚመጡት ቶሎ ካለመታከም ነው እና ስለዚህ መከላከያ መንገዶቹን ለማንሳት ያክል መከላከያ መንገዶቹ ዋናው ነገር ከእናትየው ወይም እርጉዟ እናት ክትትል ማድረግ ነው። በየትኛውም ጊዜ እርግዝና እንደተፈጠረ ከተቻለ እርግዝና ከመፈጠሩ በፊት፣ ካልተቻለ ደግሞ እርግዝና ከተከሰተ ወይም ከተፈጠረ በኋላ በጤና ጣቢያ ክትትል ማድረግ ነው።